የከፍተኛ ትምህርት ተቋማት መማር ማስተማር ማህበረሰብ አቀፍ አገልግሎትና የምርምር ስራዎች ዋነኛ የሚባሉ ተግባራቶች ናቸው እየተስፋፉ ከመጡ 54 የሚደርሱ ዩኒቨርሲቲዎችና በርካታ ኮሌጆች አንጻር የሚመጡ ምርምሮች እንደ ሀገር በቂ የሚባሉ አይደሉም በሚለው ብዙዎች ይስማማሉ ከፋና ቴሌቪዥን ጋር ቆይታ ያደረጉ ተመራማሪ ምሁራን ምርምሮች እንደ ሀገር አስተዋጽኦ አድርገዋል የሚሉና በተደረገው ምርምር ልክ መሬት ላይ ማውረድ አልተቻለም የሚሉ ሀሳቦች አንስተዋል አሁን ኢትዮጵያ ውስጥ ያለው ቱሪዝም እንግዲህ አንዱ ኢትዮጵያ ወደፊት ታደርግበታለች የሚባለው ቱሪዝም ነው በርካታ የላሊበላ ቅርስ አክሱም ቅርሶች እነዚህ ሁሉ እዚህ ያሉት የኖሎሲ የሰው መገኛ የሆኑት ሁሉ በሙሉ ምርምር የተሰራ በዩኒቨርሲቲ ነው ምርምር የዩኒቨርስቲ ሰዎች ምርምር አካሄደው በኔቸር በሳይንስ ሲያሳትሙ ነው ቱሪዝም ከዛ በነፊት ያደረገው አሁን በርካታ ምርምሮች አሉ ስለዚህ አስተዋጽኦ አድርገዋል አስተዋጽኦ አድርገዋል የሚጠበቀውን ያህል ነው ወይ እሱ ምንም እንትን አየለም ከዚህ የበለጠ መስራት ይቻል ነበር ግን አስተዋጽኦ አድርገዋል ለምሳሌ የራሴን ቦስድ አንድ እስካሁን የተጻፉ ኮንፈረንስ የቀረቡ አንድ መቶ ጽሁፎች ታትሟል ኮንፈረንስ ላይ ቀርበዋል ከነዚህ ውስጥ እንደው ችግር ፈቶ ወደ ታች ዘልቆ ሰዎች አንብበው ውሳኔ ሰጪ አካላትም ተረተውት በዛ መሰረት የቀረቡትን በተግባር ማዋላቸው ምን ያህል ነው የሚለው ያጠራጥራል። ከህትመት አልፈው ግን ስኬል አድርገው ወይም ኢምፓክት ማምጣት አለባቸው ኮሚኒቲው ንብረተሰቡን ማሻሻል አለባቸው የሀገርን አጀንዳ ይዘን የተሻለ ስራዎችን ሰርተን ችግር ፈቺ የሆኑ ምርምሮቻችንን በበላቀ ደረጃ የማሳካት ስራዎች መስራት አለብና ምርምሮች አሉን እውነትም እነዚህ ምርምሮች ምን ያህል ኢምፓክትፉል ናቸው የሚለው ክፍተቶች አሉት የሳይንስና ከፍተኛ ትምህርት ሚኒስቴርም በቂ የሚባል ምርምር አለመደረጉንና የተደረጉትም ቢሆን ውጤታቸው በሚጠበቀው ደረጃ እንዳልሆነ ያነሳል ለዚህ ምክንያቱ የተለያየ ቢሆንም እንደ ሀገር ወጥ የሆነ የምርምር ምክር ቤት አለመኖርና በዩኒቨርሲቲዎች የሴኔት አሰራር ተጠቃሾቹ ናቸው ብሏል በተለምዶ ምምራን የዩኒቨርሲቲ ምምራን የሚያድጉት ከአስተማሪነት ወደ ፕሮፌሰርነት ወይም ከሌክቸር ወደ ፕሮፌሰርነት ሲሄዱ በአብዛኛው ያዘመኑና ትልቁን የተያያዘው የአገልግሎት ዘመን እና ፓብሊኬሽን የሚል ነው ፓብሊኬሽኑ ግን ምን አይነት ነው ምን ኢምፓክት አምጥቷል ለማህበረሰቡ በሀገራችን ኢኮኖሚና ማህበራዊ ዙሪያስ ምን ያህል ጉል አስተዋጽኦ ወይ ሚና ተጫውቷል የሚለው ላይ እየታየም አልነበረም ይሄ የአካዳሚክ ፕሮሞሽን ወይ ምድገት የሚሰጠው ሙራኑ መብቴው በቅርበት መነጋገር የምርምር ስራዎችን ቅርጽ መያስያዝና የሚከታተል አካል መፍጠር እንደሚገባ ያነሳሉ በሳይንስ የሚያምን ማህበረሰብ መፍጠር በሳይንስ የሚያምን ፖሊሲ አውጭና አስተግባሪ በሳይንስ የሚያምን የግል ዘርፍ ኢንዱስትሪ መፍጠር ይገባል ብለዋል ምርምራቸውን መቀጠል አለባቸው ምርምራቸው ደግሞ የህብረተሰብን ችግር የሚፈታ እያደረጉ እያነጠሩ መሄድ መቻል አለባቸው ሁለተኛ ደግሞ የፖሊሲ አስፈጻሚዎች ና ፖሊሲ አወጣዎች ደግሞ በሳይንስ እምነት ኖራቸው እነዚህ ዩኒቨርሲቲ ውስጥ ያሉት የምርምር ውጤቶች የታሉ ብሎ ማፈላለግ የእነሱም ሀላፊነት ጭምር መሆን ስለዚህ ከሁለቱም በኩል ከፍተኛ ጥረት ይፈልጋል ተቀራርቦ የኢንዱስትሪም ውሳኔ ሰጪዎችም ተመራማሪዎችም ተቀራርበው አንድ ላይ ሆነው የሚሰሩበትና ይሄ እነዚህ ግኝቶችም ወደ ታች የሚዘልቁበት ከታችም ወደ ላይ የሚመጣበት እንዲህ ያለ ሜካኒዝም መፈጠር ዘዴ መፈጠር ይጠቅማል የጀርመን ኤክስፒሪንስ እኔ የተማርኩበትን ባይ የምርምር ውጤቶች ወደ ታች ጋስኬድ ያደርጉና በቲቬት በምንለው ደረጃ እነዚህ ስኬላፕ ያደርጋሉ ስኬልፕ ያደረጉትን ደግሞ ከኢንዱስትሪዎች ጋር ትስስር ይፈጠርና ኢንዱስትሪዎችና ካምፓኒዎች ይህንን ወስደው ወደ ተሻለ ደረጃ ያደርሱታል ይሄ ጅምሮች አሉ እንደ ሀገር ግን የተጠናከሩ አይደሉ ለመፍትሄው የሳይንስና ከፍተኛ ትምህርት ሚኒስቴር የመምህራን እድገት መስፈርት ተጠንቶ አዲስ መመሪያን ከአራት ወር በፊት ወደ ስራ አስገብቷል በዚያ መመሪያ መሰረት የከፍተኛ ትምህርት ተቋማት ለእድገት ብቻ ሳይሆን ለዩኒቨርሲቲው የተለያዩ ና ኢኮኖሚያዊ ሚና በመጫወት ለአካባቢ ማህበረሰብ የተለያየ ሚና በመጫወት እንደ ሀገርም ግንባር ቀድም የምሁራን ሚና እንዲጫወቱ የሚያስገድድ ነው ይህ ወደፊት ተጠናክሮ ይቀጥላል ብለን እናስባለን ይህም በቂ ባለመሆኑ ለዘላቂ እንዲሆን በሚኒስቴሩ በኩል በኮሚቴ ደረጃ ብቻ ያለውን የምርምር ካውንስል በተሻለ ለማደራጀት እየተሰራ ነው ይኸውም በሳይንቲስት እየተመራ ራሱን ችሎ በሙሉ ሰዓት የሚሰራ ብሔራዊ የምርምር ምክር ቤት ማቋቋም ነው እንደ ሳይንስና ከፍተኛ ትምህርት ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር አሁን እየተዘጋጀ ያለ ብሄራዊ ብሔራዊ የሳይንስ ቴክኖሎጂ እና ኢኖቬሽን ፖሊሲም ይሄን በጥልቀትና በትኩረት እንዲያካትተው አድርገን እየሰራን እንገኛለን ስለዚህ ወደፊት ምናልባት የሀገራችን ሳይንስ ቴክኖሎጂ እና ኢኖቬሽን ፖሊሲ አዲሱ ተቀርጾ በሚጸድቅበት ወቅት ለምርምር ከተያዙት 12 የትኩረት መስኮች አንዱ ምርምርና ልማት ስለሆነ ምርምር በምርምር ተቋማት ምን መምሰል አለበት ምርምር በከፍተኛ ትምህርት አቋማት ምም ስላለበት የሚለውን የሚያሳይ ስትራቴጂ ስለሚነደፍ ያኔ የነበሩንን ችግሮች ካለን ተሞክሮ ወይም ክፍተቶች ወይም ተግዳሮቶች ተነስተን የተሻለ አሰራር ስርዓት እንደ ሀገር ደግሞ መዘርጋት እንዳለብን እናምናለን ምሁራኑ አሁን እየተኪደበት ያለው እንቅስቃሴ ተስፋ ሰጪ በመሆኑ ተጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል በተግባር ላይ የሚያውለው ወገንና ምርምሩን የሚሰራው አንድ ላይ መጥቶ አንድ ላይ ተቀምጦ አይዋይም አሁን ያለው ይሄንን የተወሰነ ያህል ቀዳዳ ሊደፍንልን ይችላል ሊሸፍን ይችላል በማደግ ላይ ያለች ሀገር ነች ሁሉ ነገር ዳይሬክት ወይም ሊኒየር ስኬል ፓናረገው ግን በህብረት ስንመጣ የግሎባላይዜሽን ዘመንም ስለሆነ በህብረት በምንመጣበት ሰዓት ኢምፓክትፉል የሆኑ ምርምሮቻችንን አውጥተን ለህብረተሰቡ ተደራሽ ማድረግ እንችላለን